የአዋሽ ወንዝ በኢትዮጵያ ድንበር ውስጥ መንጭቶ ከኢትዮጵያ የማይወጣ የሀገሪቱ ዋና ወንዝ ነው። ወንዙ በኦሮሚያ ክልል፣ በአማራ ክልልና በደቡብ አፋር ክልል ያልፋል። የአዋሽ ወንዝ ከከረምት ጎርፍ ጋር ተያይዞ በሚያልፈባቸው አካባቢዎች ጉዳት ሲያደርስና ሲያፈናቅል መቆየቱ ይታወቃል። በመሆኑም የውሃና ኢነርጂ ሚኒስቴር ከመታችኛው አዋሽ ጀምሮ እስከ ጫፍ ድረስ በመሄድ የመስክ ምልከታ አድርጓል። የአዋሽ ወንዝ በደቡብ አፋር ክልል አብዛኛው ወረዳዎች የሸፈነ ነው። የአዋሽ ወንዝ በተደጋጋሚ በአካባቢው ማህበረሰብ ላይ አካላዊና ቁሳዊ ጉዳት እያስከተለ እንደሚገኝና ይህንንም ወደ ነበረበት ለመመለስ በተያዘው አመት ሚያዝያ ላይ መካከለኛው አዋሽ ላይ የወንዝ አመራር ስራ ለመስራት ውልቶ ስሩ እየተሰራ ነው። የውሃ ሀብት አስተዳደር ዘርፍ ሚኒስትር ዴታ በክቡር ዶክተር አብርሃ ዱኛ የሚመራ የከፍተኛ አመራሮችና የባለሙያዎች ቡድን በአፋር ብሔራዊ ክልል በመካከለኛ አዋሽ 3 ወረዳዎች በ123 ሚሊዮን ብር በላይ ወጪ በማድረግ የተጀመረውን የወንዝ አመራር ስራ ጎብኝተዋል። እንትን የለም ማለት የለም እኛ በጣም ደስ ብለናል። እና ዛሬ ሰው ዋስትና አገንቶ እንደፈለገ ይሰራል። በአመት ሁለት ጊዜም ሶስት ጊዜ ይመረጣል። ምርጥ ይመረጣል። ከተሰራ ግን በጎርፍ ምክንያት ሰው አይሰሩም፣ ሀብታም አይሰሩም፣ ድሃም አይሰሩም፣ ገበሬ አይሰሩም። ስጋት ነው በቃ ሁልጊዜ በስጋት በጎርፍ ስጋት። ስራ አይሰሩም፣ በወቅቱ አይሰሩም። ያስፈልጋል፣ ኃይለኛ ስራ ያስፈልጋል። ሀይቅ ይመታና ከውሃኑ አልፎ ይቀላቀልና ሀይቅ እንዳለ ወረዚህ ነው የሚገለብጡ። ከዚያ በኋላ ሁሉ ይታያል፣ እስከ ገወሪ ዋና መንገድ ድረስ ይሄዳል። ያለፈው አምና ይሄ ቆርቆሮ ሰፈር አሁን የሁሉ ተፈንቅሏል። እዚህ ያሉ ቀበሎች እንዳለ ይሄ ባህር ሆነ። ሲፋሰሱ ደግሞ ምንድን ነው ችግር ያመጣል? ዋይ ሲለ ችግር ያመጣል። አንደኛ ማሳ ያበላሳል፣ እርሻ የምንሰራበት ቦታ እናገኝም ያለው። ሁለተኛ ደግሞ ልጆች ህፃኖችን ይዞ ይሄዳል፣ ህፃን ያጠፋል፣ የሰው ህይወት ያወታል፣ ፍየሎችን እንትን ላይ ያወታል። አምና ራሱ መከላከያ መንግስት እነሱ በኦረር ምናምን እገዛ አድርጎ ወደ ገዋኒ ወደ ጋራ ወደ ጋራ ከፍተኛ ቦታ ህዝብን ወረዛ ለክሞ አወጡ ያሉ ያለ ማለት ሁለት ምን እንዲሰራ ይፈልጋሉ? መፍትሄ ርብርቡን መፍትሄ አሁን የሚሰራው ስራ ዘላቂቴ ከተሰራ መፍትሄ ይኖራል። ማለቱን ሲፋቱን አንደኛ ሲፋት መኖር አለበት፣ ልቀት መኖር አለበት ሲሰራ ማለት ነው። እና የተሰራ ደግሞ ግማሱ ቢያንስ 1 2 3 ኪሎ ሜትር ያህል ተሰርቶ ሳይሆን ሙሉ አሁን የዚህ ወረዳው 10 ቀበሌ ነው። እዚህ ከወረዳ ስር የሚቀረው 10 ቀበሌ ደግሞ የወንዝ ስር ነው የሄዱ ያለው። ያንን ደግሞ በ10 ቀበሌ ላይ ያለው ችግር ነው አሁን የተባሉ ያንን የተሰራ አንድ ችግሩ መጀመሪያ ቦታ ውሃ የሚገላበት ክረምት በትንሹ ከዘነበ ዝናቡን ውሃ እንደሞላ የሚገላበት የነበረበት አሁን ያለበት አካባቢ ነው። ከዚህ አልፎ ወደዛ የተሰራ ወደ ላይ ያለው ቀበሌዎች ካወጣ ምንም ችግር አያመጣም ነው እና በአስሩ ቀበሌ ሁሉም አሁን ወደ ኋላ የሚቀራባት ቦታ አለ። በዛኛው ወደ ኋላ ተመልሰን እናያለን። ግን ከዛ ጀምሮ እስከ ወደ ብሬፎሮ ቀበሌ የምትባል አለ፣ እኛ መጨረሻ አካባቢ የገዋኒ ቀበሌ መጨረሻ በዛ በኩል ያለው እስከዛ ድረስ ከተሰራ ግን ምንም ችግር አያመጣም ያልኩ ነው፣ አይገለበትም። በጉብኝቱ ላይ በውሃና ኢነርጂ ሚኒስቴር የውሃ ሀብት አስተዳደር ዘርፍ ሚኒስትር ዴኤታ ክቡር ዶክተር አብርሃ ዱኛ እንደገለጹት በድሮ የደን እና አካባቢ ጥበቃ በተባለው አሁን በደን ልማትና እኛ ደግሞ በምንሰራቸው የውሃ ተቋማት ውስጥ ለሃይድሮፓወርም ለመስኖም ለመጠጥ ውሃ በሚሰሩት ላይ የደለ መከላከያ ስራዎች እንሰራለን። በተቀናጀ ሁኔታ ይህን የመስራት ኃላፊነት ደግሞ ለሚኒስቴር መስሪያ ቤቱ ሰጥቶታል ማለት ነው። እነዚህን ስራ የመስራትና ሌሎችም የኢንፎርሜሽን ማናጅመንት ምናምን ስራዎች አሉና በቤዝን ፕላን መሰረት አድርገን እንሰራለን። ይህ ስራ እንደምታውቁት አሁን የምናይበት የመጣንበት ሁኔታ በእንደዚህ መልኩ ደለልን እያወጡ የዳይክ ስራ እየሰሩ ለመስራት የሚል በኃላፊነት የተሰጠው አካል የለም። ስለዚህ እኛ ምንድነው ያደረግነው በጊዜ ላለመጀመር፣ አሁን እዚህ አካባቢ የአካባቢ ማህበረሰብ ብጠይቁ የግድ የሚሰራላቸው አካል ይፈልጋሉ ይህን ጎርፍ። እኛ ደግሞ መስከረም ሐምሌ ላይ በሚደረገው የበጀት ምደባ ላይ ይህን ስራ በባለቤትነት በተግባር የተሰጠው አካል የለም፣ የደለልን የመጥረግ የምን የሚል ይሄ በመሆኑ ብዙ ጊዜ ሚኒስቴር መስሪያ ቤቱ ያለፉት 4-5 ዓመታት ከራሱ በጀት ላይ ከየካቲት በኋላ በሚኖሩ የስራ አፈጻጸሞች ላይ ከሌሎች በጀቶች በማዛወር ይህ ስራ ባለቤት ስለሌለውና አደጋ ስለሆነ ይህን ስራ ይሰራል። ይህንም መሰረት በማድረግ በዚህ ዓመትም የካቲት ላይ ክቡር ሚኒስትሩ እና የክልል ኃላፊዎች የአፋር ክልል
የኛም ማኔጅመንት በተገኘበት አካባቢዎች ላይ ተነበር ይሄ አካባቢ ችግር የጎርፍ አደጋ እንደሚያጋጥመው ከመጀመሪያ ግምት ውስጥ አስገብአየን ይሄን በመሰረት በማድረግ ሚያዝያ 7 ቀን ይሄን የጎርፍ መከላከል አሁን ያያችሁትና በዳልቻ ወረዳም ሌላ አንድ ሳይት አለን ገራሎ ላይም ሌላ አለን ገዋኔ ያለን ታችኛው አሽም ላይ ድፍት ያካባቢ እንሰራዋለን ስለዚህ ይሄ አሁን ዛሬ ያለንበት ፕሮጀክት ላይ የሚያዝያ 7 ላይ ተፈርሞ ሚያዝያ 19 ወደ ስራ ይሄን ማሽን የሚያከራይ አካልና ያው ኮንትራክተር መስጠት ስለማንችል ገንዘብም ስለሌለ በጀት የማሽን ክራይ ነው ያወጣ ነው ማሽን ተከራይተው እስከ ነዳጁም ያከራዩልና ቁጥጥሩን በሚኒስተር መስሪያ ቤቱ ለማድረግ በሚል ይሄ ሀብት ለመቀነስ ብለን የምንሰራው ስራ ነው ሚያዝያ 19 ተጀምሯል አሁን እንደምታዩት ይሄ ማሽን ሲጀመር ውሉ ላይ በገባ ነው በለዚህ ችኛዋ ብቻ 12 ማሽነሪ ያቀርቦ በየቀኑ ከ1 ኪሎ ሜትር በላይ ለመስራት 45 ኪሎ ሜትር ነው ከወንዙ ድረስ ለማገናኘት ይሄን ለመስራት የታሰበ ነበር አሁን እንዳያችሁት ዛሬ ነው በተሟላ ሁኔታ 12 ማሽኖች የመጡት እስካሁን የተወሰኑ ማሽኖች አልመጡም እነዚህን ታሳቢ በማድረግ የመስክ ምልከታ ለማድረግ ነው የመጣነው ዛሬ ስለዚህ በዚህ የመስክ ምልከታ አንዱ በትክክል ስራው ምን ላይ ደረጃ እንዳለ ለመለየት ነው ሁለተኛ ይሄ ስራ የሚሰራው የጎርፍ ስራ ላንድ አካል የሚሰጥ ባለመሆኑ የአካባቢው የወረዳው አመራሮች የዞኑ አስተዳደር የክልሉ አስተዳደር እናኛ በጋራ ስራዎቻችን እዚህ ላይ ለይተን ድጋፍ አድርገን የምንቀጥልበትን መንገድ ለመለየት ነው ይሄ መለየት ብቻ ሳይሆን ኮንትራክተሩ አሁን ባለው አፈጻጸም ይሄ ማሽኑን የሚያከራየውና ይሄን ስራ በኋላ በኮንትራክት በውል የያዘው አካል ያለውን ፐርፎርማንስ ግራይቶ በቀጣይ ከክረምት ሳይደርስ መስራት ያለበትን ነገር በውሉ መሰረት ሊሰራ የሚያስችሉ አቅጣጫዎችን ለማስቀመጥ ነው የመጣ ነው ማለት ነው። ስለዚህ የዛሬው ዋናው ፐርፎርማንሱን ማለየት የእያንዳንዳችን ያለንበትን ደረጃ ማየት ኃላፊነት ወስደን ደግሞ ሁሉም አካላት የአንድ ሰው ስላልሆነ የአካባቢ ማህበረሰብ የጥበቃ ስራው እነሱ ነው በውል ላይ የለም እነሱ ነው የሚያካሄዱት ስራውን እንቅፋት እንዳይፈጠር የሚከታተለው የወረዳው የዞንና አመራሮች ናቸው እነዚህ ይህን በተጠናከረ እንዲሄድ እኛ ደግሞ ስራውን በበላይነት ስለምንመራ እንዴት እየተመራ ነው ያለውን የሚለውን አይተን አቅጣጫ ለማስቀመጥ ነው ይሄ ዛሬ ጉዞ በመጨረሻም ፕሮጀክቱ ሚያዝያ 7 2015 ወደ ስራ የገባ ሲሆን እስከ ሰኔ መጨረሻ 45 ኪሎ ሜትር ዳይክ የወንዝ ዳርቻዎችን የማስፋትና ከፍታቸውን የመጨመር ስራ ተጠናቆ የሚፈለገውን አገልግሎት መስጠት እንደሚችል ማወቅ ተችሏል። ሁኔታ አዋሽ የፍለድ ማኔጅመንት ስለሚጠይቅ የፍለድ ማኔጅመንት ከላይ ቀደም እንዳልኩት ምን መደረግ ይችላል የሚል ተማቲክ ኤሪያ ተቀርጾ ተሰርቷል። እነዚህ 6ቱ ፕሮፖዛል ተሰርተው አንደኛው በፍለድ በኩል ከወልድ ባንክ አግኝተናል ማለት ነው። 5 አመት የወልድ ባንክን ተመክሮ አይተን መንግስ ከዛ በኋላ ራሱ በተግባርም ለምን ለሆነ አካል እየሰጠ በጀትም እየመደበም ያሰራው ይሆናል። የመጀመሪያው ግን ፍለድ ማኔጅመንቱ ለምሳሌ ተቀዳጅተን እኛ መስኖ ሚኒስቴር ግብርናና አካባቢ ጥበቃ ባንድ ላይ ከሰራን ግድቦችን በመስራት ጎርፍ መያዝ ይቻላል ወደ ጥቅም ማዋል ፍለድ ሀብት ስለሆነ ስለዚህ ፍለድ ወተር ሃርቨስቲንግ የሚል ስትራክቸሮችን በመስራት ግድቦችን በማድረግ ወደ ልማት ማዋል ይቻላል ይሄኛው መስራት ነው። ዘላቂነቱ በዚህ በስትራቴጂክ ፕላኑ የሚመለስ ይሆናል ማለት ነው። አንዷ የፍለድ የወልድ ባንክ ግን 5 አመት ቀላል አይደለም። በዚህ 5 አመት ላይ ያቀም ግንባታ የምናገኝበት ነው። ብዙ ነገሮች የምንማርበት ነው። የሌላ ሀገር ኤክስፒሪየንስ የምናገኝበት ነው። እነዚህን ሁሉ በማድረግ ውጤት እናገኛለን ብለን እንጠብቃለን። መንግስትም ይሄን ያየ በየጊዜው ተግባሩን ማሻሻል ስራም ይጠበቅበታል ማለት ነው። ከልብ እናመሰግናለን።